ጊዜው በጎርጎሳውያኑ የዘመን ቀመር ጥር 7 2018 ነበር። ማይክል ተርፒን ስብሰባ ለመካፈል ላስ ቬጋስ ተገኝቶ ነበር። ስብሰባው ላይ ያለ የኢሜይሉ ፓስወርድ እንደተቀየረ የሚገልጽ ሜሴጅ ወደ ስልኩ ገባ። ተርፒን ሰማይና ምድር ዞረበት። እርሱ ኢሜይሉን ፓስወርድ አልቀየረም ነበርና። ወዲያውም አንድ ነገር አወቀ። የሲም ካርድ ለውጥ ሃኪንግ ሰለባ እንደሆነ ተረዳ። ተርፒን እንደሚለው በአንድ ሰዓት ተኩል ውስጥ ሀከሮቹ የተርፒንን 24 ሚሊዮን ዶላር የሚገመት ገንዘብ የያዘውን ክሪፕቶ ዋሌት አግኝተው ሁሉንም ወስደውታል። የሲም ካርድ ለውጥ ሃኪንግ መጥፎ የዲጂታል ማንነት ስርቆት አይነት ነው። እንዴት መሰላችሁ? ሌቦች ወደ ስልክ ማምረቻው ኩባንያ ሱቆች ይሄዳሉ። ለምሳሌ እንደ ኢትዮ ቴሌኮም የሽያጭ ማዕከላት ባሉ ሱቆች በመሄድ የድርጅቱን ሰራተኞች ያነጋግሩታል። ከዚያም መስረቅ የሚፈልጉትን ስልክ ቁጥር የራሳቸው በማስመሰል ሲም ካርዱን እንደ አዲስ ያወጡታል፣ ወይ ዋሽተው ካልሆነም ጉቦ ሰጥተው። ሲም ካርዱን ካገኙ በኋላ ሌቦች የተጠቂውን ግለሰብ ኢሜይል እና ሶሻል ሚዲያ ፓስወርድ በሙሉ ሪሴት ያደርጉታል። ከዚያም ስልክ ውስጥ የተቀመጡትን ሚስጥራዊ መረጃዎችንና ክሪፕቶ ዋሌት ፓስወርዶችን በርብረው ያገኙታል፣ ልክ ተርፒን ላይ እንዳደረጉት። በአሜሪካ ብቻ በ2022 እንደ አውሮፓውያን አቆጣጠር 1600 ሲም ካርድ ለውጥ ክስተቶች ተፈጥረዋል። ኤፍቢአይ እንደሚለው ወደ 68 ሚሊዮን ዶላር የሚሆን ኪሳራ ተመዝግቧል።